እስካሁን የቆየነው ቆይታ በጣም ጥሩ ነው። በዚህ ቆይታችን ላይ ቀደም ሲል በፌዴሬሽናችን በዚህ ዓለም የአትሌቲክስ ሻምፒዮና ላይ እናስመዘግባለን ብለን ያስቀመጥናቸውን ውጤቶች ስንገመግም ከእቅዳችን አንጻር የተሳካ ነው ብለን እና የወሰድነው ጉዳዩ በሂደት ላይ ነው ያሉ የተወሰኑ ውድድሮች አሉ። አሁን እስካሁን ባለን 3 ወርቅ፣ 3 ብር እና 1 ዲፕሎማ ሜዳ ላይ ይዘን ነው እየቀጠልን ያለ ነው። ይህ በትልቅ ርብርብ የሁሉም ባለድርሻ አካላት በተለይም የፌዴሬሽኑ እንደ ተቋም ስራ አስፈጻሚ፣ አትሌቱ፣ አሰልጣኙ እና ሌሎች ባለድርሻ አካላት መንግስትን ጨምሮ በጣም በባለቤትነት ሲከታተሉት የነበረው እና ውጤት እንድናመጣም ትልቅ አስተዋጽኦ ያበረከቱ በመሆኑ አጠቃላይ ውድድራችን ከእቅዳችን አንጻር የተሳካ ነው መውሰድ ይቻላል። ይህ ሲባል ደግሞ በዋናነት ለዚህ ውጤት መሳካት ዋና ዋና የሆኑ ጉዳዮች ምን ናቸው የሚለውንም ነገር አንስቶ ማየቱ ተገቢ ነው የሚሆነው። የመጀመሪያው ለውጤቱ መሳካት የኦሎምፒክን የውድድር ሁኔታ ገምግሞ መነሳት ነው የነበረው። የኦሎምፒክን የውድድር ሁኔታ ገምግመን በዛም መድረክ ላይ የነበረው ጥንካሬና ጉለት በደንብ ከለየን በኋላ ጉለቶቻችን ለማሻሻል የሚያስችል ልዩ እቅድ አዘጋጅተን ለዓለም ሻምፒዮና መዘጋጀት እንዳለብን ነው የተንቀሳቀስ ነው። በዚህ መሰረት ዝርዝር እቅድ አዘጋጅተናል። ከእቅዱ በተጨማሪ ለእያንዳንዱ ተግባር ባለቤት አኑረናል። በዛ መሰረት ወደ ተግባራዊ እንቅስቃሴ ገብተን ነው ይሄ ውጤት የተገኘው። ይሄ ውጤት ተገኘ የሚል በውድድሩ ከዓለም ሁለተኛነት ደረጃ ይዞ በዚህ ሌቨል ላይ መገኘት አንድ ነገር ሆኖ በውድድሩ ሂደት ውስጥ የነበሩ አንድነትን፣ ኢትዮጵያዊነትን፣ ፍቅርን፣ መተሳሰብና እንደ ድሮ ነባሩ እና የቀድሞ አትሌቶቻችን ያሳዩ አይነት የነበረውን ስነ ምግባር አሁን ያለው የውድድር ሜዳ ለአትሌቶቻችን እንዲያሳዩ ያደረግንበት ሂደት ሁሉ ትልቅ ስኬትና በተቀናጀ በተደረጀ በአትሌቲክስ ፌዴሬሽን ስራ አስፈጻሚዎች መናበብና ሌሎች አክተርስ ተዋናን የምንለው አትሌቱ፣ አሰልጣኙ፣ ሌላ የሕክምና ቲም ጭምር ተናበን ስራ ተከፋፍለን የፈጸምበት አግባብ ለውጤቱ አድርሶናል የሚል አጠቃላይ ሂደቱ ጤናማ ነው፣ ውጤቱም ደግሞ አርኪ ነው የሚል ነገር ነው አንዱ። ሁለተኛው ከ5000 ሜትር ሩጫ ጋር ተያይዞ እየተነሳ ያለው ቅሬታ አትሌት እጅጋየው ቅሬታ አንስተዋለች። ቅሬታ ማቅረቧ ትክክል ነው፣ ምንም ስህተት የለም። አንድ ሰው ባረከው ጉዳይ ላይ ባረከው ውሳኔ ላይ ቅሬታ ማቅረብ ተገቢ ነው። ለእኛ ቅሬታ አቅርባለች። ባቀረበችው መሰረት ደግሞ እሷንም ለማግኘት ጥረት አድርገናል። ቁጭ ብለንም እዚህ አሜሪካ ያለን ስራ አስፈጻሚ ኮሚቴ አባላት እና የቴክኒክ ቲሙ እሷንም ጭምር እና ማኔጀሯን ጭምር በመያዝ ቁጭ ብለን ውይይት አድርገናል። በውይይት ወቅት ግልጽነት ለመፍጠር ጥረት ተደርጓል። ያም የመጀመሪያው ወደዚህ አሜሪካ ውድድር ከመግባታችን በፊት የኢትዮጵያን በዓለም ሻምፒዮና ተሳትፎን ሊያጎለብት በሚችል ውጤት ሊያንጸባርቅ በሚችል የኦሎምፒክን ስብራት ሊጠግን በሚችል ውድድሩን እንዴት ነው የሚመራው የሚለውን የውድድር አመራር ስርዓት 1-2-3 ብለን አሰራር አስቀምጠናል። ከዚህ ውስጥ አንዱ በስልጠና ዝግጅት ነው። 2 በአትሌት ምልመላ ነው። 3 የውድድሩ ተግባር ሲከናወን የሚወሰኑ እርምጃዎችን በተመለከተ አቅጣጫ አስቀምጠናል። ከዚህ ውስጥ ወደ ውድድሩ ሜዳ ከመጣን በኋላ የተለያዩ ውሳኔዎች የሚቀየሩ ከሆነ ሰብጀክቲቪቲ ስለሚኖር ለትርጉም ስለሚጋለጥ አዲስ አበባ ላይ ስራ አስፈጻሚ ቀድሞውኑ ያስቀመጠው አቅጣጫ አንድ አትሌት 2 ቦታ የመወዳደር እድሉ ሊኖር እንደሚገባ አስቀምጠናል። 2 ጊዜ የመወዳደር እድሉ ሲኖር ግን አትሌቶች ነምበር 1 አንዱን ግን በፈለጉት መረጥ መብታቸው ነው። ከዛ በኋላ ካላቸው ውጤት አንጻር 2ኛ ይሰጣል ነገር አስገደናል። በዚህ መሰረት እኛ የመጀመሪያ ዙር ባላቸው ውጤት በሁሉም ኢቨንት ተገቢና
የዓለም አቀፍ አትሌቲክሱ በሚፈቅደው መመሪያ መሰረት አናውንስ አረግን። አናውንስ ካረግን በኋላ የተወሰኑ አትሌቶች መጡና በዋናነት መወዳደር የሚንፈልገው በዚህ በዚህ ኤሪያ ነው የሚል ጥያቄ ያቀረቡ። ከዚህ ውስጥ ጥያቄ ካቀረቡት ውስጥ አትሌት እጅጋየው ሰዓት ያላት ጥሩ ሰዓትም ያላት ስፔሻላይዝ ያደረገችው 5000 ነው። ሲሞም የተለጠፈው በ5000 ነው። አትሌት በሪው እንደዚሁ በተመሳሳይ 5000 ሰዓት ጥሩ ሰዓት አለው። ሲሞም የተለጠፈው በዛ ነው። ግን በዚህ መሆን የለበትም። እኛ በዋናነት መወዳደር የምንፈልገው 10000 ነው የሚሉ ሁለቱም ጥያቄ ያቀርቡ። ስለዚህ ምን እናድርግ? የመጀመሪያው ጥያቄያቸውን እናክብር። ቀጥሎስ እዛ በውድድሩ ላይ በሚኖራቸው ውጤት መሰረት ወደ የሚቀጥለው እነሱ ወደ አልመረጡት ዲሲፕሊን እንዲወዳደሩ እናድርግ። ይሄ በውጤትና በውጤት ብቻ መሆን አለበት የሚል አቅጣጫ አስቀምጠን በዛ መሰረት ወደ ውድድር ሜዳ መጣ። ሲመጣ ከዛ ወዲህ ግን የአትሌት ሰለሞን አትሌት በሪሁ በ10000 ስማቸውን አስተላልፈናል። በዋናነት በ5000 ስማቸው ተላልፏል። በወንዶች በሴቶችም የእጅጋየው ስም በ10000 ተላልፏል፣ በ5000 ተላልፏል። ስለዚህ በ5000 ስማቸው የተላለፈው 4 አትሌቶች ስለሆኑ ከአራቱ አንደኛውን ማስቀረት ስለሚጠበቅብን 3 አትሌት መልምሎ ማሳለፍ ግድ ነው። 3ቱ የሚሆነው ማን? አንድ ቋሚ ተሰላፊ በየትኛውም ኢቬንት ውስጥ ማትገቡ 5000 ላይ ብቻ ሲሞን የተያዘው አትሌት ዳዊት ነች። ሌሎቹ ግን ከሌሎች ኢቬንት ላይ ውጤታቸው ታይቶ የሚመጣ ነው። ባስቀመጥነው ውጤት መሰረት በአጋጣሚ ከ10000 ለተሰንበት ከ1500 ጉዳፍ ወደ 5000 ተመረጡ ማለት ነው። እዚህ ፖይንት ላይ ሲደርስ ነው እኔ ሰዓት ስላለኝ በ10000 ሜትር ሩጫ ወቅት ላይም ሀገርን ለማስጠራት በሚል የከፈልኩት መስዋዕትነት ታይቶ 5000 ድጋሚ እንድሮጥ ይደረግልኝ የሚል ሐሳብና አቤት ያቀረበችው። እኛ እዚህ ጋር ከአዲስ አበባ እገሌ ይሄን ሊሮጣል አይሮጥም አላልንም። በ5000 የሁላቸውም ሊሮጡ ይችላል ብለን የገመትናቸው የጉዳፍ፣ ለተሰንበት፣ ዳዊት እና እጅጋየው የአራቱ ስማቸው ተላል። ይህ ግን የሚሆነው ቋሚ ተሰላፊ ዳዊት ብቻ ነው። 3ቱ ግን ሊመረጡ የሚችሉ ከ3ቱ 2 ሰው በውጤታቸው ሲመጣ ለተሰንበት ወርቅ ያገኘች ነች፣ ያችን ብር አገኘች ነች። ከዳዊት ጋር 3 ሆኖ እንዲሰለፉ ወሰነን። እዚህ ቦታ ላይ ለእሷ ለእጅጋየው ወይ ለተሰንበትን ወይ ጉዳፌን አስወጥተናት ነው ማለት ለእጅጋየው የምንሰጠው። ይህ ፌርነሱ ፊትነቱ ካየ ነው ውጤት ያመጣው አትሌቶች ያስቀመጥነውን አቅጣጫ የሚያሟሉ አትሌቶች እያሉ እሷ እዚህ ቦታ ላይ 5ኛ የወጣችው ልጅ ብናመጣ እነዚም ያም ጥያቄ ያነሳሉ። የማን ጥያቄ ካነሱ መልስ የለንም። ምክንያቱም አሁን እዚህ ስላሸነፉ ብቻ አይደል እነሱም ውጤት አላቸው። ቀድሞውኑ ለዓለም አትሌቲክስ ሻምፒዮና ውድድር የሚያበቃቸው ውጤት አላቸው። በዚህ መሰረት ነው እነዚህ አትሌቶች ከታችም ከላይ መምጥተን ይሄ ሲደረግ እውነት ለመጉዳት ነው ማንን ለመጥቀም ነው? እዚህ ውስጥ የኛ ግምገማችን ኢትዮጵያን ለመጥቀምና ለመጥቀም ብቻ ነው። የሀገራችን ስም ከፍ እንዲል ብቻ ነው። ውጤት ያለው አትሌት ቢወዳደር የተሻለ ውጤት እናገኛለን የሚል ለሀገራችን ዝና፣ ለሀገራችን ታሪክ፣ ለሀገራችን የገባ ነውን ቃል ፕሪፎርም ነው። ለምሳሌ ውጤት ማይመጣ ቢሆንስ እግሌን እንደዚህ አርገን እኛ 10000 ላይ በታም ውጤት እናጣለን ብለን አስብን ማከለናናቅ። ግን ተከስቷል። ከክስተቱ እየተማር እያሻሻልን ለሌላ ጊዜ ትምህርት የሚሆነው ነገር ቀምረን ምንነት ነው የሚሆነው። በዚህ ሂደት ላይ በምንም ታምር እጅጋየውን የሚጎዳ እጅጋየው ከሌላ በተለያየ መልኩ የተዛባ ውሳኔ በመወሰን ወይ እዚህ አሜሪካ ያለው ግሩፕ ወይም ቲም አዲስ መመሪያ ወጥተን ሳይሆን ማንንም ወደ ውድድር ሳይገባ ያስቀመጥነው አቅጣጫ የመተግበር ስራ ስለሆነ ፊታዊ ነው ይሄ ነው።